ሀይ ጓደኞቼ፣ እንዴት ናችሁ? እንኳን ወደ ሰሚት በሰላም መጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቺክን ናገት እንዴት እንደምንሰራ ነው። በቤት ውስጥ ለልጆቻችን ቺክን ናገት እንዴት እንደምንሰራ አሳያችኋለሁ። በቅድሚያ የሚያስፈልገን ቺክን እንዲሁም ዳቦ፣ በስላይት የተቆረጠ ዳቦ እና እንቁላል፣ እንደዚሁም የቀረፋ ቅመም እና ጨው ማለት ነው የሚያስፈልገን። አሁን እንግዲህ አሰራሩን አሳያችኋለሁ። እሺ፣ ቀጥሎ የምናደርገው ዳቦውን የዳቦውን ጠርዝ እንደዚህ አድርገን እናወጣለን። የዳቦውን ጠርዝ በእንደዚህ መልክ አውጥቼዋለሁ። ቀጥሎ የማረገው እንግዲህ ፈጨዋለሁ ማለት ነው። ኦኬ፣ እንግዲህ ከስ ዳቦዬ በዚህ መልክ እንግዲህ ጠርዙን አውጥቻለሁ። በዚህ መልክ ሬድ ሆኗል። ቀጥሎ የማደርገው ምንድን ነው ፈጨዋለሁ ማለት ነው። መፍጫዬ አዘጋጅቻለሁ። ዳቦ በደንብ እንደተፈጨ ስናረጋግጥ ቀጥሎ ዶሮአችንን እናስገባለን ማለት ነው። አንድ ላይ ከዳቦ ጋር እንፈጫዋለን። የሚያስፈልጉን ንጥረ ነገሮች አንድ ላይ እናስገባለን፣ በደንብ እንዲዋሃድልን ማለት ነው። ቀጥሎ የምናስገባው ጨው ነው። ጨው እንዳስፈላጊነቱ እንግዲህ፣ እንዲሁም የቀረፋ ቅመም ማለት ነው። ኦኬ፣ ሌላም ነገር ማስገባት ትችላላችሁ። እንደዚህ ቺሊ ፍሌክስ ምናምን፣ የተለያየ ቅመም በምትወዱት ነገር። ያው እኔ ግን ልጄ ስለማትወደው አልጨምርም ምንም ነገር። ከዛ በደንብ እንፈጨዋለን ማለት ነው ከዳቦ ጋር እንዲዋሃድ። በጣም የሚቀጥም ብን መስሎ ከተሰማን ድጋሚ ዳቦ መጨመር እንችላለን ማለት ነው። ኦኬ፣ እኔ በዚህ መንገድ ጨርሻለሁ ማለት ነው። ለህፃናት ካልሆነ የፈለግነውን ፌቨሬት መጨመር እንችላለን። ለምሳሌ ሽንኩርት፣ ቃሪያ፣ ምናምን የፈለግነውን ነገር። ያለ ልጆች ሲሆን ግን ምንም ነገር ባይጨመርበት ይመከራል። ቀጥሎ የምናደርገው እንግዲህ ቦርዳችንን በደንብ ካጸዳን በኋላ እዚች ጋ መስነስ እናደርግና ይህ የቺክን መጥበሻ የሆነ ዱቄትን መሰንስና እዚህ ላይ እናድበለብላለን ማለት ነው። በምንፈልግበት ቅርጽ። ያው አንዳንድ ጊዜ የማጠባበቅ ባህሪ ያለው እሱንም እንደዚህ ዘይት መጨመር እንችላለን። እሺ ጓደኞቼ፣ ቀጥሎ የምናደርገው በምንድን ነው? በፒዛ መቁረጫ ወይም በቢላ እንቆርጠዋለን ማለት ነው። እሺ ጓደኞቼ፣ ቀጥሎ ያለው ስራ ምንድነው? እንቁላል አለኝ እዚህ ጋር። ሁለቱን እንቁላሎች እናዘጋጃለን ማለት ነው። የምንነክርበት እሺ ጓደኞቼ፣ እንግዲህ የቆርጬ ያስተካከልኩትን ያው በዚህ መልክ አቅርቤዋለሁ። ቀጥሎ ያለው እንግዲህ እንቁላል ላይ እየነከረን
በዱቄት እንደባለዋለን ማለት ነው። እሺ ጋዴ እንግዲህ ኔክስት የምናደርገው ምንድነው? እቺን የቆረጥኩትን ፓርት ይዘን እንቁላል ውስጥ እንነክራታለን። ከዛ እዚህ ላይ እናከባላታለን ማለት ነው። ቀጥሎ ምንድነው የምናደርገው? ቦክስ ላይ እናስቀምጠዋለን እንደዚህ ሶፍት አድርገን እንደዚህ እናስቀምጠዋለን ማለት ነው። እንደዚህ ከድንና ከላይ እየደረብን እንደዛ አድርገን ሙሉ እንደዚህ እየደራረብን እንሄዳለን ማለት ነው። ከዛም በኋላ እንደዚህ ክድን እናደርግና ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ከዛ በምንፈልግበት ሰዓት የምንፈልገውን ያክል መጠን እንጠብሳለን ማለት ነው። እሺ ጓደኞቼ እንግዲህ ያው ዘይት ሬዲ አድርጌያለሁ። እስቲ ለማንኛውም እንሞክረው የሰራ ነው ማለት ነው። እናንተ በምትፈልጉበት መጠን መስራት ትችላላችሁ። ከፈለጋችሁ በትልቅ በትንሽ እሺ ጓደኞቼ እኔ በዚህ ያበቃው እንግዲህ ያው እንግዲህ ናገታችን ይሄን ይመስላል። እጅግ በጣም ያምራል። እኔ በዚህ ያበቃው እንግዲህ እናንተ በቤታችሁ እንዴት አድርጋችሁ እንደምትሰሩት አስተያየታችሁን ስጡኝ፣ ኮሜንት ላይ ጻፉልኝ። የጎደለ ነገር ካለ እንደዚህ ብጨምርበት ብትሉ እንግዲህ እናመሰግናለን።